ሶ ጋይሶች ዛሬ ደሞ ፍሪ ፋየር እንጫወታለን ማለት ነው። ብዙዎቻችሁ በጣም ጠይቃችሁኛል ይሄን ጌም እና እስቲ ስንት ሰው እንዳለ ማወቅ ስለፈለኩኝ ነው ፍሪ ፋየር ላይ እና ዛሬ እሱን እንጫወታለን ማለት ነው። ዛሬ ጋይሶች የኔን ሪአክሽን እንሰጣለን። በ90 FPS ነው የምጫወተው ማለት ማክስ ላይ አድርጌው ነው ጥራቱን እየተጫወትኩ ያለሁት። በተቻለኝ ማቀም እስቲ አሁን ደሞ ኳሊቲውን ኢን ጌም ያለውን ኳሊቲ ደሞ እንሞክረው እስቲ። በብዛት አልትራ ሃይ ኤቭሪቲንግ ኦን ኦን እናርገው። ኦኬ ኤቭሪቲንግ ኦን ኦን አርገን ነው የምንጫወተው። የትኛው ይሻለኛል? ሮቴሽን ያ ሮቴሽኑ አሪፍ ነው። እና እነዚህን ሁሉ ሴቲንግ አስተካክዬ ይሄን ጌም ካልወደድኩት በጣም ነው የምበሳጨው ማለት ነው። እና ጋይሶች ደግሞ እናንተ ይሄን ቪዲዮ ላይክ በማድረግ ምን ያህል ሰው እንዳለ ማወቅ ፈልጋለሁ እዚህ ጌም ላይ። እና ይሄን ቪዲዮ ላይክ መስጠት እንዳትረሱ፣ በተለይ ፍሪ ፋየር ተጫዋቾች ካላችሁ። ለምን ከ300 በላይ ካለ በቃ እንደ ኮል ኦፍ ዲዩቲ ሞባይል እና እንደ PUBG በየቀኑ እጫወተዋለሁ ማለት ነው ጋይሶች። እስቲ የናንተ ላይክ አይቼ ነው ወስነው ማለት ነው ሁለተኛ ፓርቲ ሰራ ወይም ለላይቭ ደረጃ ይደርሳል ወይ የሚለው ይሄ ጌም። ሌላው ነገር በቃ ወደ ጌም እንግባ። አዲስ ኮናችሁ ሰብስክራይብ ማድረግ እንዳይረሳችሁ። ቪዲዮ ደግሞ ከተመቻችሁ ያው እንደተለመደው ላይክ መስጠት እንዳትረሱ። አሁን ወደ ጌም ፕሌይ ነው። ባለፈው ተጫዋቾች ብዙ አልመሰጠኝም ጋይሶች ብዙ ግን እስቲ Battle Royale let's go solo ነኝ እሺ ዛኒት ጓደኛዬ እየደወለ ነው። በዛውም እየወረደ እናወራ አይደል? ወዬ ወዬ ብራ እንዴት ነሽልኝ? አለሁልሽ። ወዬ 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 ይሰማ? አም ጉድ ብራ ያ አም ጉድ ብራ። ወፍ ናሂ ምንም የለኝም። ስልክ አላነሳም አለ አይደል እሱ? ያ በቃ ሹር ኮል ሚ። እሺ ኮል ሚ ኦኬ። እሺ ያው እንግዲህ ሰው ሲደውልላ ወነ ለማናገር ኳሊቲ በጣም እየተመቸኝ ነው ጌሙ። ቆይ ትንሽ ማውስ ሴንሲቲቪቲ ከማውሴ ላይ ነው ኮንትሮል ማድረገው። ለዛ አሁን በጣም እየፈጠነ ነበር፣ አሁን አሪፍ ሆኗል። በቃ እና ጋይሶች ላ ዋት ኢዝ ዛት ባይ ስቴሽን? ጌሙ ላይ ባይ ስቴሽን አለ ጋይሶች? እንደ ዋርዞን ነው። ዋው ግራፊክሱ ግን ያበደ ነው። Like it's cool. I didn't expect that. Please pro yone so nda yagatmeñ. Ulala. Yes, I'm on. Let's go baby. Aim ugen betam kallal no. Betam simple la guys witch. አማንዲና አለልችም። አረ ላሽ ዲዛይን ድምጽ ይብልግና እኮ ነው። ዲዛይን ድምጽ አያወጣም ሰው። ኦ ላሽ አርመር አላገኘሁም። ሌቭል 2 አርመር ምንድን ነው? ነብስ አገኘሁም። ስለዚህ መድኃኒት ምናምን አለው እንዴ ጌሙ? እና ግን በጣም ቆንጆዬ ነው ጌሙ ነው ለመናገር። ያት ታምር ቺኳ ሚስት ባለው ነኝ ባይኖረኝ ፈልግሽ ነበር እናወራበን ነበር። ዋተካር ጋይስ ዋተካር ቲ እንዳንቺ ኦኬ። ወደዚህ እየተታኮሱ ነው። እስቶ ቦይ ስኮ ቦይ
ና ማዲና ቅድም ማለት ነው ኦብቪየስሊ ቆርጧለው ዘፈኑ ኪ ተሐበሴ በቃ ጥፋ Let's go baby. ወይኔ ቀላል ለቀይ እዚህ ሽጉጥ እቱ ጋር ነው ቀላል የሚታወቀው ምን ሽጉጥ ጌም ኢትስ ናይስ ወና ለመናገር የሆነ ለመጥላት ምናምን ያልሞክርም ጌም ሲጫወት ምንም አይነት ጌም ይሁን ማለት ነው ጋይሶች ግን Like, it's nice. Unalla nagar for a mobile game, it's nice. Yadla kon shubut wan kai kos bezi. Yes, I am. Yadla ka shubut. Endena shubut alle soy. P90. Izi le arif imeslenya. እስካሁን ስንት ኪል አለኝ ጋይሶች? 4 ኪል 33 ሰው አላይቭ ነው። የዞር ነው እንፈጃቸው። ማንን ማንን እንፈራለን? ኤል ካፒታን ማንንም አይፈራም። ቻው ቻው ቀጣይስ ቀጣይስ የሚፈጅ ሰው ቀድም የደፋት ፍልክ ናታ ወደ አይታኮሱም እንዴ ሰው እዚያ አካባቢ የሆነ የሚገርም ሰው አለ ማለት ነው ፈጅቷቸዋል ድሮፕ ጋር ኒድ na matina escope mi chi gallu yeneber gaysoch sti medic tsachin neyo nepsin sle cerrashu yekon nepsin ba cerrashu yo ስንት ሰው ነው የቀረው? 30 ሰው እየፈለግን ነው መንፈጃቸው እናታቸው መኪናው ነዳጅ አልቆም አይደል ጋይሶች የሚያስጠላው ነገር ማየት አትችሉም በማውስ ዞር ዞር እያደረጋችሁ አንድ እሱ ነገር ይደብራል መኪና ይዛችሁ እና ያበደች መኪና ነው ያዝኩት Bella cha Martina Hola la zagarso Let's go Bye bye Hola zagarso Zagarso ፈጆ ቾን
ትንሽ ነፍሴን ቀንሰውታል። እዚህ ቤት ውስጥ ልግባ እና ነፍሴ ውስጥ ላርግ። ኦኬ አይ ካን ፕሌስ 5 ኦኬ አምስት ቁጥር ከተጫናችሁ እዚህ ላይ ነፍሴ ይሞላል። አቡ ሙላ ነፍስ ኦ ማይ ጋድ መንቀሳቀስ የለባችሁም ነፍስ ይሞላችሁ ሶኒንግ ማለት እሺ ወደ መኪና ይሄድ በስማ ፈጃቸው ግን ስንት ሰው ገድ ይያለው እስካሁን 9 ሰው ቢያንስ እንኳን ማለት ነው 25 ሰው አለ 27 ሰው አለ ቢያንስ እንኳን 15 ለመድረስ ነው የኔ አላማ ፈርስት ጌም ነው ጋይሶች ሪአክት ይሄው ሳቆም ይቆማል ፈረላሽ እግር ብላ እናትን አስረኛ ሰውን ገለናል። ኦኬ 11ኛ ቪክተም ነው ያችሁትና ለመሮጥ ትሞክራለች እንዴ አይደብራትም? ኦኬ ቃ 13ኛ ቪክተም አልግደላት። ኡ እዛ ጋርም አንድ ሰው አለ። እዛ ጋር ሰው እየሮጠ ቆይ ለድፈው ሂጅ ግባ አቡ ግባ እዚ አካባቢ አንድ ሰው ያየው መስሎ ነበረ ነፍሴን በሞላ በጣም ውስጤ ነው። ነፍሴን እንደ ፎርትናይት ኤዲት ማድረግ ይችላል። ግራ በላም እሺ እዛ ጋር እየታኮሱ ነው። ስንት ሰው? 14 ሰው ጋይሶች፣ 5 ሰው አንድ ሰው ነው የቀረኝ። አላማ ይላሳካ ማለት ነው። ኦብቪየስሊ ቦት ናቸው የመጀመሪያ ጨዋታ ስለሆነ ግን የበለጠ ማዝጋቸው ይመስለኛል እየቆየው ስመጣ። እዛ ጋር ሰው አለ። አስራ አምስት በፈርስት ጌም ሀያ ከደረስኩኝ በቃ ሶ ኤፒክ ማለት የሆኑ ግን ቦቶች አይመስሉኝም። በመኪና ስለሆንኩ ነው እያሸነፍኳቸው ያለሁት እንጂ በጣም ነፍሴን እየጎዱት ነው። አይታችሁታል? ሰው ይገላሉ ምናምን። አረ በእናትህ ማውስ ዲ ሆሊ ሺት ገድየዋለሁ ገድየዋለሁ። ይህንንም ስንት ሰው ነው የቀረው? 13 ሰው አይደለ? ስለዚህ እዚች ጋር ነፍስ የለም ነፍስ የለም
ኦ ማይ ጋድ ለምዶን አላቅም እንቢ አለ በቃ ጋይሶች በጣም ስታክ እያደረገ ነው ያ ስክሩዘ አስራ ሰባት ሰው ገድ እያለው ጋይሶች አስራ ስምንተኛ ቪክተሟችትና ኦኬ ነፍስ የለኝም ኦኬ ነፍስ ስለሌለኝ ነው ጋይሶች እኔ ነኝ ጥፋተኛ ዘጠኝ ሰው ነው አላይ ቢሆን ሁለት ሰው ነው የቀረኝ ጋይሶች ሁለቱንም ጨረስኳቸው ናይስ ሰባት ሰው ነው የቀረው ጋይሶች ሰባት ሰው መኪና በጣም ነርፍ መደረግ አለበት ጋይሶች እዚህ ጌም ላይ ምን ትላላችሁ እኔ ነርፍ መደረግ አለበት ባይ ነኝ በጣም ነርፍ መደረግ አለበት ኦልሞስት 21 ሰው ጋይሶች 21 ሰው ዲስ ኢዝ ማይ ፈርስት ጌም ጋይሶች ሁለት ሰው የመጨረሻ ቦት ናት መሰ አማናቻ ኦማቻ ኦማቻ ቻ ቻ አማቲና ዋት ጋይስ ዋት በመጀመሪያው ጨዋታ ማለት ኦልሬዲ የታወቀ ነው ኢትስ ላይክ ቦት ሎቢ ነው አንዳንድ ሰዎችን አጋጥሞኛል ሆነን ለመናገር ለምን በመኪና ውስጥ አኪሬትሊ መተኮስ በጣም ይከብዳል ና ዲስ ኢዝ ኦሰም ጋይስ ኦልሞስት 20 ምናምን ኪል ያገኘሁት ተመችቶኛል እስቲ እናንተም ኮመንታችሁ ላይ ንገሩኝ ጌሙ ያው ሙቭመንቱ በተለይ የሽጉጡ ትንሽ ይደብራል ለምን ኤም ካረጋችሁ ቀይ ከሆነ መተኮስ ነው ያን ያህል ብዙ ኢነርጂ አያስወጣችሁም እሱ ነገር በጣም ደብሮኛል ሌላ ነገር ግን ኢትስ ናይስ ነው ምለው ኢትስ ናይስ ኢትስ ኖት ጉድ ኢትስ ኖት ኦሰም በት ኢትስ ናይስ በተለይ እነ ኮል ኦፍ ዲዩቲ እና እነ ፐብጂን ባጊ አይናቸው የመጫወት ይከብዳል ግን ምንድነው እናንተ ይህን ቪዲዮ 300 ላይክ ካደረሳችሁት 300 እና ከዛ በላይ ላይክ ካለው ይህ ቪዲዮ ይሰራላችኋለሁ ማለት ነው ስለዚህ በቃ ኢንጆይ እናረጋለን ማለት ነው ሁላችሁም 300 ሰው አለ ማለት ይህን ቪዲዮ ላይክ ያደረገ እንሰራለን ማለት ነው ጋይሶች ወዳችኋለሁ እዚህ ድረስ ላያችሁኝ በጣም አመሰግናለሁ ጋይሶች ዘ ፈርስት ትራይ እንደዚህ ማሸነፌ ደስ ብሎኛል በመኪና እየሄድኩ ደግሞ መፍጀቴ በጣም ተመችቶኛል ቴንክ ዩ ጋይስ ወዳችኋለሁ ቻው